በል ሰብስብ በደንብ በል ሰብስብ አዎ አዎ በቃ አሁን እኔ ቡዳ መንፈስ በል እኔ ቡዳ መንፈስ በል ለቅቄ ወደ ሲኦል ወደ ምድረ በዳ እወርዳለሁ ጆዌ ሶስት ጊዜ በሃይ የጅብድም አሰምተ ወደ ምድረ በዳ ሂድ አንድ ለ3 ሂድ ሄድ ለኢየሱስ ሽድ ለኢየሱስ ሽድ ሽድ ለጌታ ክብር ምስጋና ይሁን ጽጥባ በድግበት እንኳን ደስ አለሽ ኢየሱስ ጌታ እስቲ ለጌታ ምስጋና በእናታችሁ ለጌታ ምስጋና ለወራና ባታና መቼ ኢየሱስ ጌታ ነው ተፈተሻል ሸደለበረት ተፈተሻል ጀኒ አሜን ኢየሱስ ኢጀን ሻት ይያውንም አሜን ከማን ጋር ነው መጣሽ ለወራና ባታና ማለት ጌታ ነው እሷ ዘመድስ ኢየሱስ ጌታ ነው ኢየሱስ ጎፍታ አጨብጨባችሁ ጌታን አመስግኑ አለ እግዚአብሔር ቃል እንደዳለን አሜን ኢየሱስ ኢየሱስ ክርስቶስ ጌታ ነው